ሰላም ለእናንተ ይሁን ውድና የተከበራችሁ የ ቤተሰቦች ዛሬ ላችሁ የቀረብኩት እንዴት የቴሌግራም ቻናል መክፈት እንደምንችል አሳያችኋለሁ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ ከዛ በፊት ግን ለመጀመሪያ ጊዜ ወደዚህ የዩቲዩብ ቻናል አዲስ የመጣችሁ ካላችሁ እንኳን ወደ ይርነክ በሰላም መጣችሁ ሰብስክራይብ አድርጉ በመቀጠል የደውል ምልክቷ ንኳትና ኦል በሉት ልክ እነዚህ ካደረጋችሁ እኔ ለእናንተ አዲስ ቪዲዮ ስጭን የመሳወቂያ መልክ መልደሳችኋል ማለት ነው ከዛም የዚህ ቻናል ቤሰብ አባል ትሆናላችሁ ማለት ነው እሺ በመጀመሪያም የቴሌግራም ቻናል ለመፈት ወደ ቴሌግራም አፕሊኬሽን እንገባለን እዚህ ጋር እንደምትመለክቱ የቴሌግራም አፕሊኬሽን አለ እሱን እንከፍተዋለን በመቀጠል ወደ ቴሌግራም አፕሊኬሽኑ ከፍተን ከገባን በኋላ ከላይ በስተግራ በኩል ሰረት ሰረት ምልክት ወይም የሜኑ በተኗ እሷን ንጫናት አለን ልክ የሜኑ በተኗን ከጥጫናት በኋላ እዚህ ጋር እንደምትመለከቱት ኒው ቻናል የሚላለ አለ እዚህ ጋር ነው ማለት ነው ማለት ነው የቴሌግራም ቻናል ከፍተው ስለዚህ ኒው ቻናል የምትለዋን ንጫናት አለን ልክ ኒው ቻናል የምትለዋን ስንጫናት እዚህ ጋር ቻናል ያዘጋጃችሁትን ለቻናላችሁ ስማችሁ ታስገባላችሁ እኔም ለቻናል ያዘጋጁትን አስገባለሁ። በመቀጠል ለቻናላችሁ ያስገባች ያዘጋጃችሁትን ስም ካስገባችሁ በኋላ እዚህ ጋር እንደምትመለከቱት የካሜራ መልእክት አለ እሱም ለቻናላችሁ ፕሮፋይል ፒክቸር ወይም ሎጎ ማስገባት ትችላላችሁ እሱም ትጫኑታላችሁ በመቀጠል ማስገባት የምትፈልጉትን ለቻናላችሁ ፕሮፋይል ፒክቸር ወይም ሎጎ ማስገባት ትችላላችሁ እኔ ላስገባ በመቀጠል ልክ ከመረጣችሁ በኋላ እዚህ የራይት ምልክት አለ የራይት ምልክቷን እጫናት አለን ልክ የራይት ምልክቱ ጫናት ይሁን ሎድ ነው እንደምትመለከቱት እንግዲህ የፕሮፋይል ፒክቸር አስገባሊ ማለት ነው እዚህ ጋርም እንደምትመለከቱ እንደምትመለከቱ ይላል ይህ ዴስክሪፕሽን ቦክስ ነው ምንድነው ዴስክሪፕሽን ለምታዘጋጁት ነገር ለምሳሌ አሁን የምትከፍቱት ቻናል መንፈሳዊ ነው ትምህርታዊ ነው የሙዚቃ ነው አዝናኝ ነው ኦር ደግሞ ትምህርታዊ ነው የፈለጋችሁትን ማለት ነው እናንተ የፈለጋችሁትን እዚህ ጋር ስለምታቀርቡት ነገር ነው ስለ ትምህርት መታቀርቡ ከሆነ እንደዚህ እንደዚህ ነው ማቀርበው ቴክኖሎጂ ከሆነ እንደዚህ እንደዚህ ነው መንፈሳዊ ከሆነ እንደዚህ እንደዚህ ነው ሞቲቬሽናል ቻናሎች ከሆነ ደግሞ እንደዚህ እንደዚህ ነው የሙዚቃ ኢንተርቴንመንት መዝናኛዎች ከሆነ ደግሞ እንደዚህ እንደዚህ ነው ማቀርበው ብላችሁ እዚህ ጋር ምጽፉበት ይሄ ነው ማለት ነው እዚህ ጋር መጻፍ ትችላላችሁ በመቀጠል ከጻፋችሁ በኋላ እዚህ ጋር የራይት ምልክት አለ ራይት የምትለው አመልክትን ጫናታለን በመቀጠል ወደዚህ ስቴፕ መጣ ልክ እዚህ ስቴፕ ላይ ይላል እዚህ ጋር ቻናል ታይፕ የሚላለ። ቻናል ታይፑ ከስር ፐብሊክ ቻናል እና ፕራይቬት ቻናል የሚላለ። ምንድን ምንድነው የፐብሊክ ቻናል እና የፕራይቬት ቻናል ልዩነታቸው ፐብሊክ ቻናል ከሆነ የናንተን ቻናል ጆይን የሚያረጉት ሰርች አድርገው ነው ማለት ነው እነሱ በፈለጉት ጊዜ ሰርች አድርገው ጆይን ማድረግ ይችላሉ እዚህ ጋር ግን ፕራይቬት ቻናል ከሆነ ግን እናንተ ኢንቫይት አርጋችኋቸው ወይም ደግሞ እነሱን ወደ እናንተ ቻናል ጋብዟችኋቸው ነው ወደ እናንተ ቻናል ጆይን ማድረግ የሚችሉት ይህ ግን ፐብሊክ ከሆነ ግን እነሱ ሰርች አድርገው እናንተን መቀላቀል ይችላሉ ይህ በእነሱ ፍቃድ ነው ማለት ነው ጆይን የሚያደረጉት ይሄኛው ደግሞ በእናንተ ፍቃድ ነው ማለት ነው ስለዚህ ፕራይቬት ቻናል ለራሳችሁ ለግላችሁ ነው ፐብሊክ ከሆነ ግን በቃ ኖርማል የቴሌግራም ቻናል ሲከፈት በፐብሊክ ነው የሚከፈተው ማለት ነው ፕራይቬት ከሆነ ግን የግል ነው ፐብሊክ ከሆነ ደግሞ የህዝብ ነው ማለት ነው ማንም ሰው ገብቶ እናንተ የምታስተምሩትን ነገር ማየት ይችላል እናንተ የምታስተምሩት ነገር መማር ይችላል ቪዲዮ የምትለቁ ከሆነ ያል ፎቶም ከሆነ ያያል ማለት ነው ፐብሊክ ምታረቡት ተመራጭ ነው ፕራይቬት ከሆነ የግል ስለሆነ ማለት ነው ስለዚህ ፐብሊክ ላይ ትመርጣላችሁ ማለት ነው ዚጋ ፐብሊክ ላይ ትመርጣላችሁ በመቀጠል ከስር ፐርማነንት ሊንክ የሚላለ ፐርማነንት ሊንክ ምንድን ነው ለቴሌግራም ቻናላችሁ ዩዘር ኔም ነው የምታስገቡት ለቴሌግራም ቻናላችሁ ዩዘር የምታስገቡት አሁን ለምሳሌ እኔ ዩዘር ኔም ላስገባና እንዴት ኖሯል ያሳያችሁ ለምሳሌ ዩዘር እንደዚህ ቢሆን ለምሳሌ አሁን የዚህ ዩዘር ኔም እዚህ ጋር እንደምትመልኩት ዩዘር ነው ማለት ነው ሶሪ እዚህ ጋር አሁን ይሄ ዩዘርኔ ነው ማለት ነው አሁን ምንድነው ይድነቅ ቴክ ብለው ቴሌግራም ላይ ልክ አሁን ቴሌግራም ስትገቡ በስተቀኝ በኩል ከላይ የሰርች ምልክት አለቻ እዛ ላይ ገብተው ሰው ይርነክቴክ ብለው ሰርች ቢያደረጉ የእናንተን ቻናል ያመጣላችኋል ከዛም የእናንተን ቻናል ጆይን ማድረግ ይችላሉ ይሄ ዩዘርኔም አስፈላጊነቱ እንደዚህ ነው እናንተም ደግሞ ይርነክቴክ ብላችሁ ጆይን አድርጉ ብላችሁ ይሄንን ሊንክ ስሰጧቸው ወይም ደግሞ ይሄንን ዩዘርኔም ስትልኩላቸው በዚህ ዩዘርኔም ገብቶ የእናንተን ቻናል ጆይን ማድረግ ይችላሉ ማለት ነው ስለዚህ ፐርማነንት ሊክ ወይም ደግሞ ዩዘርኔም በጣም አስፈላጊ ነው ለምሳሌ አክልን እነዚህ ያስግብቻ ያለው እናንተም የተመቻችሁን ዩዘርኔም ወይም ደግሞ ፐርማነንት ሊክ ታስገባላችሁ ፐብሊክ እና ፕራይቬት ሆኖ ከመረጣችሁ በኋላ ከላይ የራይት ምልክት አለ እሱን እንጫነዋለን ልክ የራይት ምልክቷን ከተጫናት በኋላ ወደ ከተጫነው በኋላ ወደሚቀጥለው ስቴፕ ይወስደናል የሚቀጥለው ስቴፕ ደግሞ እናንተ ኮንታክት ውስጥ ያሉትን ስሞች አምጥቶላችኋል ማለት ነው ስሞችና ስልቁጥሮች ምንድን ነው ወደ እናንተ ወደ የቴሌግራም ቻናል አድ እንዲሆኑ ወይም ደግሞ እንዲገቡ የምትፈልጓቸው ሰዎች ካሉ በእናንተ ፍቃድ መርጣችሁ ማስገባት ትችላላችሁ እነኚህ ሰዎች ወይም ደግሞ እኔ ኮንታክት ውስጥ ያሉት የኔን ቻናል ቢቀላቀሉ አሪፍ ነው የምትሏቸውን መርጣችሁ መርጣችሁ ቲክቲክ አድርጋችሁ ማለት ነው የተወሰኑትን መምራት ትችላላችሁ የፈለጋችሁትን መምራት ትችላላችሁ ያው የተወሰነው የምትመርጡ አሪፍ ነው ማይፈልግም ስላለ ብቻ የሚፈልግ ካለ ትመርጣላችሁ ከፈለጋችሁም ሁሉን ማድረግ ሲላላችሁ እሱ የናንተ ምርጫ ነው በመቀጠል የምትፈልጉትን ሜምበሮች አድ ካረጋችሁ በኋላ አሁን ለምሳሌ እኔ እዚህ ጋር ምን ፎር ሜምበርስ ይላል አራት ሰዎችን አድ አርጊያቸዋለሁ ወደ እኔ የቴሌግራም ቻናል ማለት ነው ስለዚህ እናንተ የፈለጋችሁት መምረጥ ሲላላችሁ በመቀጠል የፈለጋችሁን ከመረጣችሁ በኋላ የኔክስት በተኗን ትጫኖታላችሁ ልክ የኔክስት በተኗን ስትጫኗት በተሳካ ሁኔታ የቴሌግራም ቻናል ከፈታችሁ ማለት ነው እንግዲህ እንደምትመለከቱት የቴሌግራም ቻናል ለመፍከት በጣም ቀላል ነው ማለት ነው እዚ ጋር እንደምትመለከቱት ጃንዋሪ ሰበን ቻናል ክሬትድ ቻናል ፎቶ ቼንጅ ይላል ማለት ነው ስለዚህ ቻናላችሁን የከፈታችሁት በጃንዋሪ ሰበን ነው ማለት ነው እናንተም በከፈታችሁበት ቀን እዚ ጋር እና ቁጥሩን ያመጣላችኋል ቻናል ክሬት እንዳረጋችሁ ደግሞ ቻናል ክሬትድ የሚላለ ቻናል ፎቶ ቼንጅ የሚለው ደግሞ ያው ፕሮፋይል ስላስገባችሁ ያው ቼንጅ ማድረጋችሁ ነው ማለት ነው እንግዲህ እንደዚህ ማድረግ እንደዚህ በማድረግ በቀላሉ ሁኔታ የቴሌግራም ቻናል መክፈት ትችላላችሁ ማለት ነው አንዳንድ ነገሮች ላሳያችሁ ቴሌግራም አካውንት ከፍታችሁ ማስታከል ያሉባችሁ ነገር ደግሞ ላሳያችሁ ምንድ ነው እዚጋ የቴሌግራም ቻናላችሁ ስማለ እሱ እንጫ ነው አለን ልክ እሱ ስጫኑት እዚጋ የብዕር ምልክት የብዕር ምልክቷ እንጫናታለን ልክ የብር ምልክቷን ስንጫናት እዚህ ጋር ኢርነክ ቲዩብ የሚል አላ ይሄ ስማችሁ ነው ማለት ነው ስማችሁን ኤዲት ማድረግ ከፈለጋችሁ ስማችሁን ኤዲት ማድረግ ሶሪ ስማችሁን ኤዲት ማድረግ ትችላላችሁ ስማችሁን መቀየር ከፈለጋችሁ እዚ ጋር ጋር ነው ኤዲት የምታደርጉት ማለት ነው ሌላኛው ከጎኑ ደግሞ ፕሮፋይል ፎቶችሁ አለ ይሄ አሁን አዲስ ያደረጋችሁ ፕሮፋይል ፎቶ ነው መቀየር ስትፈልጉ ደግሞ አዲስ መቀየር ስትፈልጉ ደግሞ ሴት ኒው ፎቶ የሚል አለ ሴት ኒው ፎቶ የሚለው ነቅታችሁ ፎቶ መቀየር ትችላላችሁ ለአዲስ ለከፍታችሁ የቴሌግራም ቻናል ፕሮፋይል ፎቶ ወይም ደግሞ ሎጎ ማለት ነው ከስር ዴስክሪፕሽን ቦክስ አለ ዴስክሪፕሽን ቦክስ ላይ ዴስክሪፕሽናችሁን መቀየር ከፈለጋችሁ ስለምትለቁት ነገር ደግሞ ሌላ የተሻለ ነገር ሌላ የተሻለ ጽሁፍ አይታችሁ መቀየር ከፈለጋችሁ ደግሞ ዴስክሪፕሽናችሁን መቀየር ትችላላችሁ ሌላኛው ቀጥሎ ያለው ቻናል ታይፕ የሚል ቻናል ታይፕ ፐብሊክ ነው ፐብሊክ ነው ወደ ፕራይቬት መቀየር ስትፈልጉ ያው ቻናል ታይፑን ነክታችሁ ፕራይቬት ታረጋላችሁ ፕራይቬት እንደነገር ኳችሁ ለራሳችሁ ብቻ ነው ማለት ነው ፕራይቬት ላይ ደግሞ ኢንቫይት ሊንኩ ከዚህ ውጪ መቀየራችሁ ማለት ነው ይህ ፕራይቬት ሊንክ ራሱ ቴሌግራም የሚሰጣችሁ ነው ይህንን ሊንክ ለሰው ልካችሁ ነው እንጂ ማድረግ የሚችሉት ይህ ሊንክ ራሱ ሳያገኙ ጆይን ማድረግ አይችሉም እናንተ የሊንክ ልኳችሁላቸው ጆይን ማድረግ ይችላሉ እነሱ ግን ሰርች አድርገው ራሱ በፍጹም ላያገኛቸው አይችሉም ስለዚህ ፕራይቬት ለግል ስለሆነ ብዙም ለቴሌግራም ቻናል ከፍቶ ብዙ ነገሮች ፖስት አድርገው እንዲመለከትላችሁ ብዙም ጠቀሜታ የለውም ግን ፕራይቬት ለግል ስለሆነ መምረት ትችላላችሁ ፐብሊክ ብትመርጡ የተቻለ ነው ፐብሊክ ላይ ደግሞ ያው እንደነገርኳችሁ ፕራይቬት ላይ ዩዘርኔም መቀየር አችሉም ፐብሊክ ላይ ግን ዩዘር ኔማችሁ መቀየር ስላላችሁ ቅድም እንደነገር ኳችሁ ይርነክ ቴክ ብዩ ያው ቴሌግራም ላይ ገብታችሁ በስተቀኝ በኩል ከላይ የሰርች መልእክቱ አነክታችሁ ይርነክ ቴክ ብላችሁ ሰርች ብታደርጉ የኔን ቻናል ታገኛላችሁ ጆይን ማድረግ ትችላላችሁ ማለት ነው የእናንተንም እንደዚህ ጆይን እንዲያደርግላችሁ ዩዘርን ብትጠቀሙ በጣም አሪፍ ነው ወደ ኋላ እንመለሳለን እዚህ ጋር አይት ማድረግ ትችላላችሁ ሌላኛው ከስር ዲስ ማነው ዲስከሽን የሚላል ዲስከሽን ነው ዲስከሽን የሚሉ የሚሉን ንክፈተው ዲስክሽን የሚለው እስከሚከፍት ምንድን ነው የቴሌግራም ቻናል አሁን ከፍተናል ማለት ነው የቴሌግራም ግሩፕ ካላችሁ ደግሞ ከቴሌግራም ግሩፓችሁ ጋር ኮኔክት ታረጉትና ምንድን ነው በቴሌግራም ቻናላችሁ ፖስት የምታረጉትን ወደ ቴሌግራም ግሩፓችሁ ፎርዋርድ ይሆንላችኋል ማለት ነው ለምሳሌ የቴሌግራም ግሩፕ ካላችሁ ከቴሌግራም ቻናላችሁ ላይ ከቴሌግራም ቻናላችሁ ጋር ሊንክ ታረጉታላችሁ ታገናኙታላችሁ ከዛ እናንተ በቴሌግራም ቻናላችሁ ፖስት የምታደርጉትን ወደ ቴሌግራም ግሩፓችሁ ፎርዋርድ ይሆናል ማለት ነው ለመወያየት ነው የሚያገለግላችሁ የቴሌግራም ግሩፕ አንድ ሰው የከበደውን እናንተ ተጠያይቃላችሁ እነሱ የሚያውቁትን እናንተ ላጣቁት ይችላላችሁ ያው ግሩፑ ለመማማር ነው ማለት ነው ይሄም ያው ዲስካሽን የሚለው የቴሌግራም ቻናላችሁን ከቴሌግራም ግሩፓችሁ ጋር ሊንክ አድርጋችሁ በቴሌግራም ቻናላችሁ የምትለቁትን ወደ ቴሌግራም ግሩፓችሁ ፎርዋርድ እንዲሆነው ማለት ነው እዚህ ጋር አዲስ ማኑ ግሩፕ ከሌላችሁ ክሬቴኒው ግሩፕ አድርጋችሁ ግሩፕ መክፈት ትችላላችሁ ግን ግሩፕ መክፈት የምትፈልጉ ካላችሁ ግን በሚቀጥለው ቪዲዮ እንዴት የቴሌግራም ግሩፕ መክፈት እንደምችል ቪዲዮ ሰራላችኋለሁ ለሱ ችግር የለውም በሚቀጥለው ቪዲዮ ስለምሰራ እሱ ማየት ትችላላችሁ ከእሱ ጋር ሊንክ ማድረግ ስለምችሉ በሚቀጥለው ቪዲዮ ስለምሰራ አሁን አሁን ላይ ያስፈልግም። ወደ ኋላ እንመለሳለን ከላይ ሶሪ ወደ ኋላ እንመለሳለን በመቀጠል ሳይን ሜሴጅስ የሚላለ ሳይን ሜሴጅስ የሚለው ምንድን ነው ይሄንን ኦን ካረጋችሁት አሁን እንደምትመለከቱት ይሄንን ኦን አድርጌው አደረ ኦን ካረጋችሁት የምትፖስቱት ወይም ደግሞ ፖስት የምታረጉት ፎቶ ሊሆን ይችላል ቪዲዮ ሊሆን ይችላል ጽሁፎች ሊሆን ይችላል ስማችሁ ከስር እንዲያደረግ ማለት ነው ለምሳሌ ምን ይላል ሳይን ሜሴጅስ ይላል አድኔምስ ኦፍ አድሚን ቱ ዘሜሴጅ ዘ ሜሴጅስ ዘ ፖስት እናንተ አድሚን ትሆኑ ትችላላችሁ አደለም አሁን እናንተ አድሚ ነ ናችሁ ፖስት ብታረጉ የሄኛው አድሚን ነው ፖስት ያረጉ ብሎ ሰር ማን ሊንክ ያርጓዋል እዛ ላይ ይጽፏል ሌላም አድሚኖች ካሉ የእናንተን አካውንት የሚያስተዳድሩ ሌላች አድሚኒስትሬቶሮች ካሉ የእነሱን ስም ይጽፋል ማለት ነው የእነሱን ስም እንዲጽፍ ከፈለጋችሁ ኦን ማድረግ ትችላላችሁ ማለት ነው ካልፈለጋችሁ ማድረግ ትችላላችሁ ግን ኦን ብታርጉ የተሻለ ነው ይሄ ልጅ ነው የለቀቀው ሲባል ራሳችሁን በዛው ፕሮሞት እንደ ማስታወቂያ ይሆናል ማለት ነው ከስር ከስር የሚቀጥለው ደግሞ አድሚኒስትሬተር የሚላለ አለ እዚ ጋ አድሚኒስትሬተር የሚለውን ስንከፍተው ከላይ አድ አድሚን የሚላለ አድ አድሚን ላይ ምንድን ነው እናንተ አሁን ለምሳሌ ፖስት የምታርጉት ነገር ሳይኖራችሁ ቀርቶ ወይም ደግሞ ፖስት ለማድረግ የማይመቻችሁ ጊዜ ካለ አድሚን አርት አረጉና ወይም የእናንተን አካውንት ማኔጅ የሚያደረግ ሰው አርት አረጉና እሱ ከናንተ ጋር የሚስማማ ከሆነ ማለትም እሱ የሚለቀው እና እናንተ የምትልቁ እሱ ፖስት እንዲያረግላችሁ ሌላ ሰው አድ ማድረግ ይችላልላችሁ አድ አድሚን የሚለውን ተጨናችሁ አድ ማረክ ይችላልላችሁ ይፈለጋችሁትን አድሚናችሁ አድሚን ማድረግ የምትችሉት ቴሌግራም ቻናላችሁን ጆይን ሰው ብቻ ነው ዚጋውን ቅድም አራት ሰው አይደለ አድ ያረግኳቸው ሜምበሬ ላይ ከነሱ ውጪ ፖስት ማድረግ አይችልም አድኔ ካረግኳቸው ማለት ነው ስለዚህ የምትፈልጉትን ሰው አዳ ማድረግ ትችላላችሁ ካልፈለጋችሁ መቶ ትችላላችሁ የሚያስፈልገን እናንተ በማትኖሩበት ጊዜ እናንተ ስራ በስቶባችሁ ሊሆን ይችላሉ ወይ ደግሞ እናንተ በማይመቻችሁ ጊዜ የቴሌግራም ቻናላችሁን ማኔጅ አድሚኒስትሬት እንዲያደረግላችሁ የምትፈልጉት ካለ አድ ታደርጋላችሁ ሰው በመቀጠል ሰብስክራይበርስ የሚለው ሰብስክራይበርስ ጎን ደግሞ ፋይፍ የሚላለ እዚጋ ቀደም ሰብስክራይብ ያረጋችሁት ደሞ ወደ ቻናላችሁ ጆይን እንዲያረጉ ያረጋችኋቸው አራት ናቸው አይደለ አሁን አራት ነው ጆይን እንዲያረጉ ያረግ ነው እዚህ ጋር ግን ሶሪ እዚህ ጋር ግን አምስት ነው ያመጣው ለምን አምስት ያመጣው እናንተም እንደ አንድ ግለሰብ የናንተን ቻናል ጆይን ስላረጋችሁ ነው አምስት ያመጣው ድንገት ኮንፊውዝ ካረጋችሁ ወይም ደግሞ ቅር ካላችሁ እንድታቁ ነው ሰብስክራይበር የምትሉ አንድ በመቀጠል ይው እንደምትመለከቱት ሶሪ በመቀጠል እንደምትመለከ- እናንተ ኦንላይ መሆናችሁ የሚያሳያችኋል እዚጋ እናንተ ነው ስም ያመጣላችሁ የኔ እንዳመጣ ላይ ወደ ቻናላችሁ አድ የሚደረግ ሰው ካለ አድ እዚጋ አድ ሜመር አድ ሰብስክራይበር የሚላለ አድ ሰብስክራይበር ነግታችሁ አድ ማድረግ ትችላላችሁ ከቅድሙ በተጨማሪ መጨመር ትችላላችሁ የፈለጋችሁትን እነኝን ለምሳሌ ያክል ጨመርኳቸው በመቀጠል ራይት የምትለን ትጫኑታላችሁ ራይት ስታረጉ አድ ላርጋችሁ ይላል አድ የምትለን ትጫኑታላችሁ ው አድ ያደረጉላችኋል ይ በመከተል አድ ማለት ነው ወደ ኋላ እንመለሳለን ከሰብስክራይበርስ ቀጥሎ ደግሞ እንደምትመልኩት ሰብስክራይበር ላይ ዘጠኝ ሆነ ማለት ነው አድ ስላረኩ ነው ከሰብስክራይበርስ ቀጥሎ ደግሞ ሪሙቭድ ዩዘርስ የሚል አለ ሪሙቭድ ዩዘርስ ምንድን ነው እስቲ እንክፈተውና እኒው ሪሙቭ ዩዘር ላይ ምንድን ነው የእናንተ ቻናል ላይ እየረበሹ ካሉ የማይፈለግ ነገር ፖስት የሚያደርጉ ካሉ ማለትም ቴሌግራም ግሩፓችሁ ሊሄድ ይችላል የማይፈለግ ነገር ፖስት እያደረጉ ካሉ እየረበሹ እየበጠበጡ ካሉ እነሱን ሪሙቭ ለማድረግ የሚበጠብጡ ካሉ ለምሳሌ ሪሙቭ ዩዘርስ የምትለዋ እንክፈታት የምትለዋን ስንከፍታት ምንድን ነው እናንተ ቻና ላይ የሚረብሹ ካሉ የሚበጠብጡ ካሉ የማያስፈልግ ነገር ፎርዋርድ እያደርጉ ወይም ደግሞ ፖስት እያደርጉ ካሉ እነሱን ሪሙቭ ለማድረግ ይጠቅማቸዋል ማለት ነው ምክንያቱም እናንተ ማትፈልጉትን ነገር ፖስት ያደርጉ ከሆነ ወይም ደግሞ ከቴሌግራም ቻናላችሁ ጋር የማይገናኝ ነገር ፖስት የሚያደርጉ ከሆነ ፕሮሞት የሚሰሩ አሉ ብዙ ጊዜ በእናንተ ቴሌግራም ግሩፕ ላይ ፕሮሞት የሰሩ የእነሱን እንት የሚያደርጓሉ እነሱን ሪሙቭ ለማድረግ ነው የሚጠቅመን ማለት ነው እንግዲህ ኮኔክቲንግ ያለ ነው ቴሌግራሙ ትንሽ ኔትወርክ ያስቸግራል ኢትዮጵያ ውስጥ እንደምታውቁት ይቅርታ ው እንደምትመለከቱት ሪሙቭ ዩዘር ውስጥ ገባል ለምሳሌ አሁን ይህ ግለሰብ ለምሳሌ ያክል ይህ ግለሰብ በቴሌግራም ቻናላችሁ ወይም ደግሞ ግሩፓችሁ ላይ የማያስፈልግ ነገር ፖስት እያደረገ ፎርዋርድ እያደረገ ካስቸገራችሁ ስሙን ትነቁታላችሁ የሚረብሸውን ማለት ነው ስሙን ትነቁታላችሁ በመቀጠል ሪሙቭድ ዩዘርስ የምትሏን ስትጫኑ ሪሙቭ ያደርግላችኋል እዚህ ጋር እንደምትመለከቱት ይሄ ሰውዬ በተሳካ ሁኔታ ሪሙቭ አድርገናል ቻናላችን ላይ እያስቸገረ ከሆነ ማለት ነው በመቀጠል ወደ ኋላ እንመለሳለን ሶሪ ወደ ኋላ እንመለሳለን ከሪሙቭ ከሪሙቭ ዩዘርስ ቀጥሎ ያለው ደግሞ ሪሴንት አክሽንስ የሚል ነው ሪሴንት አክሽንን ስትከፍቱት ምንድን ነው በቅርቡ ያከናወናችኋቸው ነገሮች ለምሳሌ አሁን እዚህ ጋር ባንድ ይልና ቀድም አሁን ምንድን ነው ድንገት ቴሌግራም ቻናላችሁ ላይ የሚረብሽ ሰው ካለ የሚበጠበት ሰው ካለ እሱን ባን አርገነዋል ያንን ሰው አሶ ሪሙቭ አርገነዋል እሱን ያረግኑን አክሽኖች ነው እዚህ የሚያሳዩን አድ ያረግነው ሰው አለ እዚህ ጋር አድ አድ ያረጋችሁትን የቴሌግራም ቻናል ሊንካችሁ መቀየር ፎቶችንን መቀየራችንን ይሄ በቅርቡ ያረግናቸውን ክንውኖች ነው የሚያሳየን ይሄኛው ምንድን ነው የማን ነው ሪሴንት አክሽንስ የሚለው በቅርብ ያረጋችሁታችን የሚያሳችው በመቀጠል በመጨረሻ ላይ የምትመለከቱት ዲሌት ቻናል የሚላለ አለ በቀይ ይህንን ቻናል የማትፈልጉት ከሆነ ዲሌት ቻናል የምትለው አንት አላችሁ በመቀጠል እዚህ ጋር ዲሌት ቻናል የሚላለ ዲሌት ቻናል የሚለውን ስትጫኑት ቴሌግራም ቻናላችሁን ዲሌት ማድረግ ይችላል ይሄኛውን ቻናላችሁን ዲሌት ማድረግ ስትፈልጉ ይህንን ነው ነቅታችሁን ውድ ሌት ማድረግ የምትችሉት ማለት ነው በመቀጠል እነዚህን የሚስተካከሉ ነገሮች ካስተካከላችሁ በኋላ የራይት መለክታለች ስለዚህ ሁሉን ነገር ኤፕላይ አፕላይ እንዲሆን ራይት የምትለን ጫናት አላችሁ ከመቀጠል ወደኋላ ትመለሳላችሁ እንደምትመለከቱት የዛሬ ቪዲዮ በሳካ ሁኔታ የቴሌግራም ቻናል ከፈትን ፎቶ ቀየርን ስም ቀየርን ብዙ ብዙ ነገሮችን አስተካክላል ስለዚህ በሳካ ሁኔታ ይህንን ሙሉ ቪዲዮ የቴሌግራም ቻናል መክፈት ሙሉ ቪዲዮ ሊባል ይችላል ማለት ነው ስለዚህ በቀላል ሁኔታ የቴሌግራም ቻናል ከፍተን የሚስተካከሉ ነገሮችን አስተካክለናል ስለዚህ በሳካ ሁኔታ የቴሌግራም ቻናል ከፍተናል እናንተም የቴሌግራም ቻናል መክፈት ከፈለጋችሁ እንደዚህ አርጋችሁ የቴሌግራም ቻናል መክፈት ትችላላችሁ የቴሌግራም ቻናል ለመክፈት ደግሞ በጣም ቀላል ነው ማለት ነው እሺ ውድና የተከበራችሁ የይርነክቲ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበረ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁን አትርሱ ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ ደግሞ አሁኑ አሁኑ ሰብስክራይብ አድርጉ ቪዲዮ ለሌሎች ሰዎች ይጠቅማል ካላችሁ ደግሞ ሼር ማድረግ አትርሱ ሀሳብ አስተያየት የሚጨመር የሚቀነስ ነገር ካለ ደግሞ እታች ኮሜንት ስር ቸክ ቸክ አድርጉልኝ ወይም ደግሞ ጻፉልኝ በተረፈ ቪዲዮን ስለተመለከታችሁ ሁላችሁንም ወዳችኋለሁ አከብራችኋለሁ በሌላ ባሪ ቪዲዮ እስከምንገናኝ እስከዛው ለሁላችሁም ጤና ይስጥ Ciao